ደስታዬን የማካፍሎት ሚስጥሬን የማውጋውት ሲከፋኝ ልቤን የማጫውቶት ቤተኛው ነኝ። ይህ ፕሮግራም ቤተኛው ነው። ቤተኛ እንደምን ሰነበታችሁ? ቤተኛ ፕሮግራም አሁን ጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ የምለው የፕሮግራሙ አዘጋጅ ንጋት ማሩ ነኝ። ባለፈው ሳምንት ባለታሪካችን ፋሲካ ባጫወተችን ታሪክ አባቷ ጋር መጣ ከወንድም እህቶቿ ጋር መኖሯ ደስ እንዳሰኛት ነግራን ነበር። ፋሲካ የስድስተኛ ክፍል ተማሪ ሆና ነው የዛሬውን ታሪኳን የምታጫውተን። እንጀራናቴ አሁን ሊጠቀመው ካስል መጅብላ ሊታስወከኛለች ማለት ነው የሚቦከው። ከዛ በኤትርክ ነው የሚጋገረው። ያንዳንድ ካሲናም ጨርሻለ ሲጋገር ጋግሬ ትለኛለች። እጋግራለሁ ያንዳንድ ይሄን በልች ትለኛለች። ተለማመጅባቸው በያለች ዶሮችን ለማመዳለሁ አሳል ለዛገር እና ሳንዴት እንደሚላጥፍላ ታሳየኛለች። ሳንተኛ ቤት ውስጥ አለ እና ሳንተኛ ግን አይቀመጥም አይበረክተም ተልተሮንም ይሄድ በቴ ማይለኛ እሷ ማይለኛ ስለሆነች ኋላ እየለመድኩት መጣው ቀውሉ ነገር መስራት ጀመርኩ። እንጀራ ማታም ይጋግር ልጆችን አነሱ ልብሳቸውን አውልቄ እንቅልፍ ወሰዳቸው። ለገና ካልጋቸው ወስዶ ማስተኛቱ አራሱ ብድግ አርጉ ይዞ ሜዶ ራሱ ይከብደኛል። ጧት ደሞ እነሱን ትምህርት ቤት ሊሄዱ ደሞ ጧት ከሰቀሳቸው አለ ቁርስ በልተው እንዲሄዱ ቅራሚ ቅራሚ ቀን ቁርስ ከተበላ በኋላ አጣራን ወቀም ጀመረውና ጧት የተጀመረ ቢያንስ ከ10 ሰዓት ምናምን ይቆያል። የሱ ደሞ ጅንስ ነው ያባቴ ልብስም ወሱን ስፈትግ ነው ሙል ቤቱ ክፍሉ ብዙ ነው። ቀቤት ምኝታ ቤት አለ ሳሎን አለ የኛ ምኝታ ቤት አለ የነሱ ምኝታ ቤት አለ ደግና ሰርቪስ ደግሞ አለ። ያው ሁላን ማጸዳ በረንዳው አለ አጸዳለሁ። እሱ ደግሞ ችን ዛሬችን ኮትኩተሽችን አረመሽ ችን ውሃ ጠጥተሽችን ቆፈረሽ ይለኛል። አትክልቱን ሲለኝ እሺ እና ዶማውን ይዞ እንደዚህ ብድግ ማረግ ይከብደኛል እና መቆፈር በጣም ነው የሚያስጠላኝ። ቤቱን ስራ ብሰራ ነበር የሚሻለኝ። ውሃ በጎማ ነው ቧንቧ ይሰካል። ያው ከዛ ላይ አርጌ ተዋለሁ። ያ እስከሚጠጣ ካንዱ ላይ አርጌ ተውና ከዛ በጎን ደግሞ ሽንኩርት ከትፍና ወጥ በው በኤትርክን ሁሉ ነገር የሚሰራ ያን ለኩሽ ደግሞ በኤትርክ ከዛ ሰራለሁ። እና ያን ያሮክ አንዳንዴ ሁሉንም ጨርሼ ቁጭ ያለው አንዳንዴ እዚህ ደግሞ ሳይሰራ ይቆያል። ለዛን ሰዓት እሷ ብዙ ነገር ስትሰድበኝ ብዙ ነገር ስትናገረኝ ዝም ነው በቃ ምን መልስ የለኝም። አንገቴ እንደፈጨ ሁሉ ነገር ካፈሰሰችብኝ በኋላ ወይ ለሊት ላይ ስተኛ አለቅሳለሁ ወይም ወጥቼ አልቅሽም መግባት ነው እንጂ ይሄ እንደዚህ ነው ይሄ እንደዚህ ነው ማስረዳት ራስ አይሆንልኝም። እናቴን እያስታወስኩ ነው ማለቀስ። እሱንም ስለምፈራው ዝም ነው ምለው ለሱም አልነግረውም። ስለሚጣሉ በነሱ በራሳቸው ያን ነገር መናገር ደግሞ እሷ መጣ እንዲያርጋለ እየቻቻ አጣላቻችሁ ትይይኛል እያልኩ እንደውም ከሱ ወደ እሷ ነው ማደላ ትንሽ እንደቀን እንደዚህ አትክልት ጣላጣ እርስ ታርጊው ነው በቃ ትዝ አላለኝም። ወደዚህ ወደ ቤት ስራ ነው ያደላሁት የሆነ አመት ባል ነገር ነው መሰል ደርሷል። ከዛ ሲመጣ ከቤት ሳይገብ ያን ያየው ከዛ ነይ ብሎ ጠራኝ። ሙንሽ ነው ያላጠጣሽ ሙንሽ ነው ያልቆፈርሽው አለኝ። ስራ በዝቶብኝ ነው አልኩት። እንደ አንቺ በቃ እኔ እናት ፈሪ እሷም የእሷን ስራ ነው ሁሉ ጊዜ መሰሪ አይደለ በቃ ተንበርከክ ያለኝና ተንበረከኩ። ከዛ በኋላ ከዚህ እስከዚህ ድረስ እየተመለልሽ ነው ያለኝ። ከዛ እንዴት ይኝ ልመላለስ እዛ በጉልበቴ በቃ ጉልበቴ እንትን አለ ጭንጫ ነው ድንጋ ነው። ከዛ እየተመላለስ ሁለት ጊዜ መጣ እንዶ ይሁንልኝ እንዶ ብትገርፈኝ ይሻለኛል አልኩት። በይተነሽ ወዲያ ብሎ ያው በዛን ጊዜ ተነሳው እና አንዳንድ ጊዜ አስኩምብሶም ለብዙ ጊዜ ሰዓት ያቆየኛል። ጆሮሽን የጆሮ ጎተጎንብሽ ቆያለሁ በጣም ይከብዳል እኔ ተጎንብሶ መቆየት ወገቤን ምናምን ያመኛል እንዳልገረፍ እያልኩ የሁለቶችንም ለማሟላት እዛም እዚህም እሰራለሁ ይደክመኛል። ምክንያቱም የሁለቱን ስራ ያን ነው ስሰራ ይደክመኛል። እንደዛ ሁኝ ስሰራ ውዬም እንኳን ስተኛ ትንሽ ተራፍ አይለኝም። ለሊት ተነስቼ ደግሞ እንዳጠና ይለኛል። በቃ ጎበዝ ሆነሽ በትምህርትሽ አንደኛ አንደኛ መውጣት አለብሽ እዛ የመንግስት ሰራተኛ ትሆኛለሽ ቢሮ ይዋሽ እንድትመጭ እና ለዛ ነው አማጥራት ያለብሽ አንደኛ ከወጣሽ ጫማ ልብስ ደፍተር ግዛልሻለሁ እያለ እንት ይለኛል። ወደው ደስ ይለኝና ወደው ደሞ ተዋለሁ ይደክም ያቅተኛል ማጥናቱ አይሆንልኝም። እናሱ እስከሚመጣ ድረስ ደፍተሩን ከላይ አርጌ ተኛለሁ። እኔን ለማድባስ ብድግ ብሎ ይመጣል ኮቴ ከሰማው ብድግ ነው ማለት
አንድ ማጣናም ሲየ ደፍተሩን አያወለው አንዳንዴ ግን ስኬንሽን ስኪ ግለጭ ይለኛል ሰው አይኔ ቀልቶ ይሆኑ ጋዮ ይሆን እየተኘሽ እዚህ ቁጭሽ ያጠነው እየተተኛልች አይደል ምንድነው ሴት ልጅ ደግሞ መተኛት ሴት ልጅ 12 ሰዓት ከሆነና 11 ሰዓት ከሆነ አይተኛም ተነሽ ነው የሚለኝ የሚተኛበት ሰው ይወድ ብሎ አንዴ በኩርኩም ወይ በምንም ብሎኝ ይሄዳል ማትወርቲት ባልገባ በቃ ባልማራላለው ድክም ይለኛል ቁጭ ስልን እንቅልፍ ነው በቃ የሚመጣኝ ሲሳተፉ ምን ሲሉም ቀናለሁ ያንም ለማረግ ሞክራለሁ ዛሬ ወቀጥምችን እንደዚህ መሆን ፈልጋለሁ እየንተስል አይሆንልኝም በቃ ያክተኛ ያን ደፍተር ይዞ መቀመጥ ሁሉ ያስጠላኛል አበደም ብሆን እንደዛ ተቀብሉኝ እንደዛ አበደም ባርጎ ሲንከባከበኝ ነበር አሁን ባህሩ እንዲ እየተቀየረ ሲመጣ እንዴት እንደ አይነት አባስ ነው ወይ እኔ ባልመጣ ኖሮ ነው ያልኩት ከዛው በእናቴ ጋሩኝ ብራብ ይሻለኛል በቀመጥ ይሻለኛል ውስጤ ይፈሰከሰከ ውስጤ ያለቅሳል ነው ያስጠላኝ መጣ ሁሉ ነገር ፋሲካ ወደ አባቷ ቤት መጣ ከወንድሞቿና ከእህቶቿ ጋር መኖሯ ደስ ያሰኛት ቢሆንም የእንጀራ እናቷና አባቷ በተናጠል በሚያዟት ስራ የተነሳ የስራ ጫናው እየበረታባት ነው በእናቷ ቤት እንብዛም ስራ ተሰራ ያልነበረው ፋሲካ አሁን ያለውን የስራ ጫና እንዴት ተቋቋመው ይሆን አይኔ አልገባም ዲየር ነው ቾኩያለሁ ብዬ ልክ ስወጣ ሰው ያየኛል ሙሉ ታሪኩን ሳምንት ይጠብቁ። አድማጮች እየተከታተላችሁ ያላችሁት የቤተኛን የሬዲዮ ፕሮግራም ነው። ቤተኛ ዘወትር ቅዳሜ ከጧቱ 1 ሰዓት ከ10 ጀምሮ በአማራ ብዙሃን መገናኛ ድርጅት የሬዲዮ ጣቢያ ይቀርብላችኋል። ሁሌም ሲመቻችሁ ከቤተኛ ጋር ይሁን ቀጠሯችሁ። ቤተኛ አንዴ ከጀመሩት የማያቋርጡት ፕሮግራም ፋሲካ ዛሬ ዋጫውትችን ታሪክ ከአቅማ በላይ ስራ እንድትሰራ እንደተገደደች በዚህም ትምርቷን በአግባቡ መከታተል እንዳልቻለች ነግራናለች። ፋሲካ በዚህን ጊዜ እድሜዋ 17 አካባቢ ይሆናል። ዛሬ ከዚህ የፋሲካ ታሪክ በመነሳት ህፃናት ከአቅማቸው በላይ ስራ መስራታቸው ያለው ስነ ልቦና የተጽኖ ምንድን ነው የሚለውን ለማየት ሞክሬያለሁ። ፋሲካ በወቅቱ ልብ ላትረው የምትችለው የስነ ልቦና ተጽኖ ሊደርስባት እንደሚችል ገምታለሁ። ከሚደርስባት ከፍተኛ ስራ ጫና የተነሳ ማለት ነው። የፋሲካን የዛሬውን ታሪክ አብረውን ያደመጡት የስነ ልቦና ባለሙያውት አቶ ሄኖክ ኃይሉ ይህንን በቅድሚያ ያብራሩልናል። አሁን ባለ ታሪካችን ላይ ያየነው ነገር ምንድነው? በጣም ብዙ አይነት ስራዎች በአንድ ጊዜ እንድትሰራ ይተበቀባታል። ይሄ ደግሞ ከሷ የስነ አእምሮና የስነ ልቦና እንትን ጋር ዝግጅት ጋር እኩል ላይሆን ይችላል። እድሜዋ ለዚህ አይነት ጉርምስና ላይ ደረሰች ሴት ልጃገረድነት እድሜ ላይ የደረሰች ሴት ብዙ ጊዜ እንጀራ መጋገር እንድትችል የመሳሰለው ነገር እናቶች አሁን ለምሳሌ በመናውቀው ልክ የሆነ እንጀራ ትንሽ ሲቀር እንጀራ እንድትጋገር ያደርጓታል ልጅቷ። እናት እዚህ ጋር ወጥ ስትሰራ ልጅቷ ሽንኩርቱን እንድትከትፍ ሊሆን ይችላል፣ የሚታጠበው ነገር እንድታጠብ ሊሆን ይችላል። ይሄ በቀስ ማለማመር ነው ልጅቷን። በዚህ እድሜ ላይ ግን እነዚህ ቅድም የጠቀስናቸው ሌሎች ልጅቷን የሚያጨናንቁ ወይም ደግሞ አይምሯን በብዙ ነገሮች እንድትከፋፈል የሚያደርጓት ብዙ ነገሮች ያሉባት እንደገና ሙሉ ስራው እንጀራ ጋግሮ ቤት እንትን ብሎ ኃላፊነቱን ሙሉ በሙሉ እሷ ላይ መጫን ወይም ደግሞ ልጆቹ ላይ መጫን ከባድ ነው። አሁን ትልቁ ጥያቄ ይሄ ነው። ተባል ታሪካችን ፋሲካ ላይ የሚያለው ጉዳይ ይሄ ነው የሚሆነው። መስራት የለባትም አይደለም ግን ስትሰራ ምን አይነት ስራ ስራውን መልመዷ ብቻ ወደፊት ህይወቷን የተቃና ያደርገው ትምርቷንም በትክክል መማር አለባት የወደፊት ህይወት የተቃና እንዲሆን። ስለዚህ የመጀመሪያው ነገር ይሄ ነው። ከዛ በኋላ ደግሞ ተያይዞ የሚመጡ ነገሮች አሉ። አሁን ስራውን መስራት ካልቻለ አንድ ሰው ቅጣት ይቀጣል። ቅጣቶቹ ምን አይነት ናቸው? ብዙውን ጊዜ እኛ ሀገር የተለመደው አካላዊ ቅጣት ነው። ከአካላዊም ቅጣት ደግሞ አንዳንድ ቦታዎች ላይ በጣም ይከፋ ነው። ለምሳሌ ባልታሪካችን ፋሲካ መመልከት እንችላለን። ከፍተኛ የሆነ ጠባሳ በደንብ የሚታይ በአይን የሚታይ አካላዊ ጠባሳ የሚፈጥር ብዙውን ጊዜ ደግሞ ምናተኩረው ምናልባትም ሰዎች የሚታየው ጊዜያዊ ጠባሳው ስለሆነ ብዙውን ጊዜ እሱ ግን ይድናል።
ስነ ልቦናይና ስነ አይምሮዊ ጫናው ግን ጠባሳው ግን በጣም የሚቀር ይሆናል ማለት ነው። የወደፊት አሁን ቤተሰቦች ይሄን ነገር ከክፋት እንደማያደርጉት አምናለሁኝ እኔ። ወደፊት ህይወታቸው የተሳካ እንዲሆን ነው ብለናል። ግን የወደፊት ህይወታቸው የተሳካ እንዲሆን ብለን ያደረግነው ነገር በራስሰብነው አቅጣጫ ወደፊት ህይወታቸው የተሳካ እንዳይሆን እንደውም ምናልባትም ጤናማ የሆነ ህይወት ሁሉ እንዳይኖሩ ሊያደርጋቸው ይችላል። እንዴት? ለምሳሌ ቤተሰብ የሚባለው ነገር አሁን እዚህ ጋር የምናገረው ነገር እንዲህ በአካላዊ ጥቃት ውስጥ ወይም ደግሞ በአካላዊና በተለያዩ አይነት ጥቃቶች ውስጥ ወይም ደግሞ ጉልበት ብዝበዛ ምንላቸው ነገሮች እነዚህን ነገሮች የሚያልፉ ሰዎች ምን ያጋጥማቸዋል የሚለውን ጠቅላላውን ያለውን ነገር ጥናቶች የሚያሳዩትን ነገር ነው የምናገረው። ይህ ማለት ባለ ታሪካችን ፋሲካ አሁን ከዚህ ቀጥሎ ምዘረዘራቸው ነገሮች በሙሉ ያጋጥሟታል ወይም ደግሞ አጋጥሟታል ማለት ግን አይደለም። ከሰው ወደ ሰው ሊለያይ ይችላል። ነገር ግን ጥናቶች እንደሚያሳዩት በአጠቃላይ ብዙውን ጊዜ ብዙዎቹ ሰዎች እንዲህ አይነት ነገሮችን የሚያልፉ ሰዎች የሚያጋጥሟቸው ችግሮች ግን እነዚህ ናቸው። አብረው ደግሞ ማስተካከያ መንገዶቹንም አብረን እናስቀምጣለን ማለት ነው። ስለዚህ ምንድነው የመጀመሪያው? ቤተሰብ የሚባለውን ነገር ትክክለኛ ባልሆነ መንገድ ማየት ነው። አሁን ለቤተሰብ ቤተሰብ ስለሚባለው ነገር ወላጅ ስለሚባለው ነገር የተዛባ አመለካከት ማሳደር ነው የመጀመሪያው ችግር። ምክንያቱም ቤተሰብ ማለት የሚያስጨንቅ ያንን አካላዊ ቅጣት የሚሰጥ አድካሚ ረፍት የለሽ ስራ የሚያዝ አድርጎ መቀበል የመጀመሪያው ነገር ነው። በጣም እየሰፋ ሲሄድና ከፍ ያለ ደግሞ ሲሄድ በአጠቃላይ ወደፊት ቤተሰብ የሚባለው ነገር ምን ያስፈልጋል ወደሚል ደረጃ ሊያደርሳቸው ይችላል። ትክክለኛ ወደ አልሆነ ድምዳሜ ሊያደርስ ይችላል። ምክንያቱም ቤተሰብ የሚባለው ነገር እንዴ እኔም ሄጄ ልክ ቤተሰቦች ሲያደርጉብኝ እንደሚያደርጉት ሰው ከመሆን ቤተሰብ የሚባለው ነገር ባያስፈልግም በቃ መኖር የለበትም የሚል ድምዳሜ ላይ ሊደርሱ ሊያደርጋቸው ይችላል። ሌላ ሁለተኛው ስራዎችን ሰርተው ተገቢውን የሆነ ምስጋና ሳያገኙ ሲቀሩ ወደፊትም ለመስራት ያላቸው ተነሳሽነት ይቀንሳል። ምክንያቱም አሁን ትላንትና እንግዲህ ምን ያህል አድካሚ እንደሆነ በምን ያህል ድካም በምን ያህል መጣበብ በምን ያህል ጭንቀት እንደሚሰሩት ማሰብ ያስፈልጋል። ከዛ በኋላ ለሰሩት ስራ ግን የሚያገኙት ምስጋናም ሆነ ምላሽ ተመጣጣኝ አይደለም። ላወጡት ጉልበት ላወጡት እነሱ ጋር ላለው ይሄ ጉልበት ስንል አካላዊ ጉልበት ብቻ አይደለም የጭንቅላትም ጉልበት ማለት ነው። ማሰቡ መጨነቁ መጣው የጭንቅላት ጉልበት ስለሚጠይቅ ለዚህ ሁሉ ተመጣጣኝ ያልሆነ መልስ ሲያገኙ እነዚህ ሰዎች የሚያስቡት ምንድነው? ያን ያህል ለፍቼ ያን ያህል ለክሜ ምስጋና ከሌለው ባልሰራም የሚመጣው አንድ ከሆነ በስራም የሚመጣው አንድ ከሆነ ወደፊት አይ ስራ ምን ያስፈልጋል ለየትኛው ምስጋና ነው የሚል ነገር ሊፈጠር ይችላል። የሥራ ተነሳሽነታቸውን ይቀንሳል ያጠፋዋል። ሌላ ሁለተኛው ስራ ስለሚባለው ነገር መጥፎ አመለካከት እንዲኖራቸውም ያደርጋል። ከዚህው ጋር ተያይዞ ሌላው ነገር በጣም ወሳኝ የሚሆነው ነገር በራሳቸው የማይተማመኑ ሰዎች እንዲሆኑ ያደርጋቸዋል። ተጨንቀው ተጠበው ለሰሩት ስራ የሚያገኙት ምስጋና የተሻለ ሳይሆን ሲቀር መስራት አልችልም እኔ በቃ እኔ መስራት አልችልም ምክንያቱም የሰራሁት ስራ ትክክል እንዳይደለ ነው እየተነገራቸው የሚያድርጉት። ለሰሩት ስራ እየተሰጣቸው ያለው ምላሽ ተገቢ አይደለም በቃ ትክክል ባልሆነ ነው የሚል ድምዳሜ ላይ ይደርሱና ከዛ በኋላ ወደፊትም እኔ ራሴን ቺ የመስራት አልችልም ምክንያቱም ከዚህ በፊት ሰርቼ ውጤታማ አልሆንኩም የሚል ስሜት እንዲያድርባቸው ራስን የመግለጽ ነገር ራስን በራስ የመተማመን ነገራቸው የቀነሰ እንዲመጣ ያነሰ እንዲሆን ያደርጋቸዋል። ምናልባት አሁን በቃላት ስንገልጻቸው ቀላል ይመስሉ ይችላሉ። በአገር ደረጃ በግለሰብ ደረጃ በቤተሰብ ደረጃ በማህበረሰቡ ደረጃ በጣም ከፍተኛ የሆነ ጥፋት ነው የሚያመጡት ወደፊት እነዚህ ነገሮች። ስለዚህ በጊዜው ነው መቀረፍ ያለባቸው ማለት ነው። ቀጥሎ የማቀርብላችሁ እንግዳ ዚያዳ ትባላለች። የ13 አመት ልጅ ስትሆን እናትና አባቷ ሲሞቱባት ከተማው ዳለችው ታይመጣችው ከሁለት አመት በፊት ነው። እንዳጋጣሚ ፋሲካ ዛሬ ካጫወተችን ታሪካ ተመሳሳይ ታሪክ ያላቸው ልጆች ፍለጋ በወጣውበት ወቅት ቡና የምትሸጥባቸውን ቁሶች በዘንቢል ይዛ ወደ ቤቷ ስትመለስ አገኘዋት። እድሜዋ 13 ይሁን እንጂ በስራ ብዛት መጀመሪያ ላይ ያትሰው ከዛ በላይ ነው የምትመስለው። ሁሉ ነገሯ ያዋቂ ነው። እንደዚህ ያለ ፕሮግራም እየሰራው ነው ብዬ ነገርኳትና ለተተባበረኝ ፈቃደኛ ሆና ወደ ጠባባው ቤታቸው ይዘኝ ገባች። ከፊት ለፊት ሰፋ ያለ አልጋ አለ። ከሷ አጠገብ በመጋረጃ የተከለለ የቃዎች ማስቀመጫ ይገኛል። እቤት ውስጥ በቀኝ በኩል መሬት ላይ ሁለት ትንንሽ መንታ ልጆች ተኝተዋል። ዚያዳ እንደነገረችኝ ከሆነ የእህቷ ልጆች ናቸው። እነሱን ላለመረበሽ በሩ አካባቢ የሚገኙት ሁለት ወንበሮች ላይ ቁጭ አለ። ጧት ተነስቼ ወንድሜን አድርሼ የሷ ያቴ ልጅ
አድርሽ ተመድሽ መጥቼ ቃጥቤ ምናምን ከዛ ቤቴን አጥቄ ሶስት መጣሽ ሻይዬን አፍልቼ ተመድሽ ይወጣለሁ። ከዛ ደግሞ የቤት ስራዬን ሰርቼ ተመድሽ ከዛ ስመጣው ሰርቼ ቡና ምናምን ቆጥቼ ማታ ሲሆን ደግሞ ውሃ ምናምን አፈላለሁ። የቤቴ ስራ ሰራለሁ። የልጆችን ልብስ አጥባለሁ። ከዛ እዛ ሶስት መጣ ድንገለው እዛ ዙራ ስመጣ ደግሞ እኔ ወደ ስራዬን እወጣለሁ ቡና ላዞር። ከዛ ሶንስ ቁጭትልና ሶስት መለስ ደሞ ስትወጣ ደሞ እኔ መለሳለሁ። ተመልሼ ህፃኖቹ ሁሉ ብሳጥቤ ቤቴን አጽድቼ ወጤን ሰርቼ ተመልሼ እወጣለሁ። ከዛ ደሞ ማታ ሲሆን ደሞ የሻይ ውሃ ምናምን አፍልቼ ከዛ ቤቴን አጸዳለሁ። እንደገና ቤቴን ካጸዳሁ በኋላ ማታ 5 ሰዓት 6 ሰዓት አካባቢ ተኛለሁ። ሳልጆቻን ካጠባች በኋላ ከዛ ሲሰራ አንዳንዴ ታክስ ትለኛለች ታክዘኛለች። እኔ ልብስ ካጠብኩ ሰቡና ተቆላለች ታክዘኛለች። ሷን ቡና ምናም ሳዞር ፀሐዩ እንጂ የቤት ስራ አንዳንዴ ማታ አምሽቼ ከመጣሁ ቡና ካልተሸጠልኝ አትሶር እንትን ካላልኩኝ ማታ ሲሆንብኝ ይከብደኛል እንጂ ሌላውን አይከብደኝም። ትምህርት ምናምን ለምንድነው ትማሪ? በነፃ ይማራል እንዴ? ጊዜ የለኝም። እሷም ደግሞ ደብተር ምናም የሚባል አቅም የላትም። እሷ ባቀኝ ማራደው አስባለሁ። ወንድሞች ተነሱን ስንቀንቅፋጭ አንተ አላጫ? አዎ ከዚህ ለተመቆራ ኪነሱ ምን ምን እንደምትሰሪ ገባቸው ምናምን ነሰራለሁ። ወተት ምናምን ስናገኝ እናፈላዳቸዋለን። አያስቸግርሽም? ያልቀሽ በፊት ህፃን እያሉ እንጂ አሁን ደህና ናቸው። ኒም ማራቶን ስለላት ስል ደሞ እንትን ይከብደኛል። እሷ አቅም ስለሌላ ተጨማሪ ነገር ስለሌለ የሷ የኔና የሷ ብቻ ስለሆነ የልጆች ምግብ የሚያግዘን የለም። እኛም ብቻ ስለሆነን ማስተዳደር ቆጥረን እና ታዲያ ዚያዳ ሀገር ቤት ያለች የጀመረችውን ትምህርት እንኳን በስራው ብዛት ምክንያት ለማቆም ዘግዳለች። የስነል ቡና ባለሙያውን አቶ ብርሃኑ አለሙ ስለ ጉዳዩ ተቀለል ያለ ማብራሪያ ሰጥተውናል። ከስነል ቡና አኳያ ሊደርስባቸው የሚችለው ነገር ልጅ ሆኖ በሰዓቱ ሌሎች የሚደረግላቸውን እየተደረገለት ስላልሆነ ፍቅርም ያገኘ አይደለምና የመወደድ ስሜት አይሰማውም። ያ በራሱ የሚፈጥርበት ዲፕሬሽን አለ። ብዙን ጊዜ ሌሎች ኩዮቻቸው ወይንም ጓደኞቻቸው ሲጫወቱ ነው የሚያዩት። እነሱ ያንን ነገር አያገኙትም። የሚፈልጉትን ነገር ያገኙ አይደለም ማለት ነው። ያለመወደድ አይነት ስሜት ሊሰማቸው ይችላል። እንደዚሁም ከልጆች ጋር ብዙ ጊዜ ስለማያሳልፉም ማህበራዊ እድገታቸው ከሰዎች ጋር ያላቸው የእርስ በርስ ግንኙነት ማለት ነው ያደገ አይሆንም። ምክንያቱም ከብዙ ጊዜ አይጫወቱም አይነጋገሩም ስራ ላይ ብቻ ነው ትኩረት የሚያደርጉት። ያ ሲያድጉ በራሱ የሚፈጥርባቸው ተጽዕኖ ይኖራል። ከትምህርት ማቋያ ምናልባት ትምህርት ቤት የማይሄዱም ሊሆኑ ይችላሉ። በሄዱ እንኳን ከሄዱ በኋላ መተው ትምህርታቸው ላይ ትኩረት ላያደርጉ ላያጠኑ ይችላሉ። ያ ደግሞ ውጤታማ እንዳይሆኑ ያደርጋቸዋል። ውጤታማ አለመሆናቸው በራሱ የሚፈጥረው የበታችነት ስሜት ይኖራል። እናጥና እንኳን ቢሉ ድካም አለ፣ አካላዊም ድካም አለና ላያጠኑ ነው። አሁንም ውጤታማ አያደርጋቸውም። እነዚህ ልጆች ካደጉም በኋላ ብዙ ጊዜ በውጤት በትምህርታቸው ውጤታማ ካልሆኑ በራስ የመተማመን ነገራቸው ዝቅተኛ ከሆነ አሁንም የሚቀጥሉት እንደዚህ ትንሽ ገቢ ሊያስገኙ የሚችሉ የጉልበት ስራዎች ላይ ይሆናል። ያም እንደዛም ሲሆን ደግሞ አንዳንዶቹ ደግሞ እንዳማራጭ ወደ ሌብነትም ሊገቡ የሚችሉ ልጆች ይኖራሉ። ሴቶች በወሲብ ንግድ ስራ ላይ ሊሰማሩ ይችላሉ። እነዚህ የሚፈጥሩባቸው ማህበራዊ ተጽዕኖዎች አሉ። በእንደዚህ አይነት ስራ ላይ ደግሞ ሲሰማሩ በራሱ በህብረተሰቡ የተሰጠው ቦታ አለ፣ በሰውም ዘንድ የተሰጠው ቦታ አለ። ለራሳቸው አሁንም ያነሱ እንደሆነ የቆሸሹ እንደሆነ ነው የሚሰማቸው ከፍ ካሉ በኋላ ማለት ነው። ብዙን ጊዜ ራሳቸውን ከሰዎች ሊያሸሹ ይችላሉ። ማለት የመቀራረብ ነገር ስላልነበረ ዝቅተኝነት ስሜት አግሬሲቭ መሆን ማለት በጉልበት ነገሮችን መፍትሄን የማምጣት ነገር ሊኖራቸው ይችላል። ምክንያቱም ከሰዎች ጋር ያላቸው ቀረቤታ አሁንም ችግር ስለሚኖረው ማለት ነው። Thank you.
አድማጮች ለዛሬ ያልኩትን ፕሮግራም በዚህ ያበቃው። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በፕሮግራሙ ላይ ያላችሁን ማንኛውንም አስተያየት በ0918 180881 ላይ በመደወል ወይም አጭር የጽሑፍ መልእክት በመላክ ብታደርሱኝ መልሼ ለእናንተ አደርሳለሁ። እስካሁን አብራችሁ የቆየሁት ንጋት ማሩ ነበርኩኝ። መልካም ሳምንት። ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከአማራ ብዙሃን መገናኛ ድርጅት ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ ሴንተር ፎር ኮሙኒኬሽንስ ፕሮግራም የቴክኒክ እገዛ እንዲሁም በሲዲሲ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።